No, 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 no. No, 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 no. እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግኑደድ እይታ ነስቶ ጨለሙ ዓለምን ባታይ ፈጽሞ እንዳሳነሰ ቁጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶ ብክፉኛ ብትሆን ያልገቁራ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሃያቲዩብ ቤተሰቦች እንደምን አላችሁ እኔ ደህና ነኝ አልሐምዱሊላህ ለማታውቁኝ እኔ ከቤኤችቲዩብ በድሪያ ነኝ ዛሬ ተእዛዝ እየመጣቻለሁ አዲስ ጨዋታ ነው ተእዛዝ ታጅያለሁ ማለት ነው ከሃያት ሃዩቲ እንግዲህ አላህ ይስጥር መጀመሪያ ምን መሰላችሁ አንደኛ እዚህ ጋር ዘጋጅቻለሁ በነገራችን ላይ ምድር ላይ ነው የተቀመጥኩት ምክንያቱም አይ እንዲመቸኝ ውሃ ምናምን ሰራለሁ ማለት ነው አንድ ራሽን ኩርት ነው ያለችኝ እኔ ግን አንድ ትንሽ የሽን ኩርት ነው ያደረኩት ምክንያቱም አልችልም የሚበላ ሁለተኛ እንዶሚ ሳይበስል እንደዚህ እንዳለ ብይ ማለት ነው አንድ እንዶሚ ሶስተኛ እንትን ውሃ 1 ሊትር ውሃ ጠጬ ይሄ 1 ሊትር ውሃ የሚሆን አይመስለኝም ግን ይሆናል አረ አይሆንም ይሆናል ይሄን ነው የምጠጣው አይዘፍዝኩባችሁ ይቅርታ ከዛ አምስተኛ አራተኛ አይደለ አራተኛ እንቁላል እንቁላል ፊትሽ ላይ ከስክሽ ነው የተባልኩት ማለት ነው ፊቴ ላይ ከስክሽ እዛ ፊቴን ቀባዋለሁ ማለት ነው ከዛ ቀዝቃዛው እዚህ ጋር ዘጋጅቻለሁኝ አምስተኛ ቀዝቃዛው ሀበራይሽ ላይ ልቀቂታ እንደሚታወቀው አሁን ላይ ሳውዲ አረቢያ ገራት በጣም ብርድ ነው ማለት ነው በብርድ ቀዝቃዛው والله በጣም ቀዝቃዛ ነው ቀዝቃዛው በዚህ በራሴ ላይ አፍሻለችኝ ከዛ ስድስተኛ ጥያቄ ደግሞ ምን ሰርቅሽ ታቀያለሽ ነው ማለት ነው ከመጀመሪያው ሲጀምር ትዛዝ ነው ትዛዝ ግዴታ እናከብራለን አዩዬ ግን ተራሽን ጠብቂ ሰራልሻለሁ አፍሽሪ ሽንኩርት ነው እነ ለምናገር አንድ ራስ ሽንኩርት ነው የተባልኩት እኔ ግን ትንሽ ይዋን ሽንኩርት መርጬ ምናምን ነገር ትንሽ ይሄ ነገር አንስቼ እንትን አልኩ ማለት ነው ቢስሚላህ ራማራ ወአንተ ለካ ወሃን ያቀነ አፍቃ አይነ ተቀጠለ ወረብ ልክ ሽንኩርት ነው እንዶም ይናፈቀ ወል ተጣ ከዚህ ነው ከጭንቅላፊ ከመደፈረጠ ትዛዝ አክባሪ ነኝ والله ተቃጠልኩ አጨረስኩትም ትንሽ እናቴ ቀረችኝ አሁን ልጨርስኩ ቁጣሯ አልችልም والله አልችልም እንደውም ቤት አገር ነው ግን እንደውም ሳይበስል የሚበላ እኔ ግን የት እንደምታመጣው ትዛዝ ነው እራሱ አላውቅም ሴትዬ ብታገኘኝ ማለት ነው በዚህ በእንዶም ሳይቀቀል ግን ይሆንም በሚበላው ነገር ላይ ማለት ነው ይሆን አንድ ታሪክ አለ ካካሃናን ማለት ነው አውራቸው አደረናችሁ
እንብላ ወላሂ ዝርክክ ካለ እንብላ ይጣፍጣል ነው አንድ እንደም ይስተታስብ ወይ ምን ብርች ይጨርሳሉ ግን የምሻል ሃያት ማለት ነው አሽ ተቀቀቀ አሉ ወዴ በሽተኛ ቢሆን ተጠያቂው ሰው ዘምደሻል የሃያት ቤተሰቦች ማን ፍራዱኝ እውነት ፍራዱኝ እንደዚህ ግን ፌር አይደለም ላኪ ላይ የሚደፋው ዋ ትንሽ ላቃለው ነው ከመጣው ይሁን ወላሂ እንደዚህ እንደም ሳይቀቀል በላለው በያስቢውም አንድምም አላቅም ታቃላችሁ ነው ስራሽ ምስጥሽ ሌላ ምን ይችላል አይ ግን ይጥማል ስራ ምንም አይደለም አሬ በቃኛ ነው ሁላል ባም ሆ ሃይ ቅርታም ፈሶሪ ነገ ቀቀየ ብለዋል እሺ ከፈልክ ቪዲዮ ለቀልሻል እህ ይሄን ሁሉንም አጣጭ ነው የተባለው አንድ ላይ ሱራ አይሆን ምን ዶም ይመረታል ብንግድ ወረብ ባንዴ ትንፋይ እኔ ይመስለኛል ይሄ ካንድ አፌ ሽንኩርት ሽንኩርት ይሄ ይመስለኛል ካንድ ሊትር በላይ ነው አይመስልም አችልም ከዚህ በላይ ከጠጣው አጉል አሳውቅብሻለሁ እሺ ልውድ አሁን የሚያስጠላት ለይድርሽና እንቁላልም በግንባር ሰብረሽ ፊትሽን ተቀቢ ነው ያለችኝ ግን ግንባሬ ሰብራው ላይ ሰብራው ማለቅ ነው ወከረው والله ግንባሬ ዳብት አሳዘኒ አሳበርኩ ግን እንዳይወጋኝ ቆይ በዚህኛው ልገልብጣ ታቀብቻለሁ ነገሩ ለፊት ቁጥሩ ነው ባን ከተቀባው ታይቀጥ ቀባበለም ወይ ልብሴ ሞተ ችግር የለውም ታጣ በዚህ ሆኖ ተጣጣበት እኔ ብለን ቢስሚላህ ረሁ አሁን ነው አሁን አምስተኛው ጥያቄ ላይ ነን ያ አምስተኛው በጭንቅላት ላይ ትዛዝ ማለት ነው በጭንቅላቴ ላይ ከዛው ሀመድቀቅ ነው ማለት ነው አራተኛው እንቁላል መቀባል ነበር እንቁላሉን በግንባሬ ከስክሽ ግንባሬ እንደውም ሳይወጣ ይገደልሽ ተሳራልሻለሁ ጠብቂ ዋው ለለቀስ ካው ነው እንደረኩት ብሎ አልከበደኝም ግን ዋው ከበደ ይቀዘቅዛል በጣም እንቁላል ሰራከሱነት ይለየ አህ ወንስ በጣም ነው የሚደብረው ፊሴ መታጠባለብኝ እንግዲህ ሳ እንደዚህ ብዬ መቆየት አልችልም እስከ ቪዲዮ ፍጻሜ ድረስ ሁለት ሲሪስ አልችልም እችላለሁ እንዴ አልችልም እሺ ግን ልሞክር ልቀጥል
የመጨረሻ ጥያቄ ምን ሰርቀሽ ታቀያለሽ ነው የተባልኩ ከቤተሰብ ማለት ነው። ሌባ እኔ ሌባ እኔ ሌባ ትይኛለሽ ግን አንቺ ሰርቄ ማቀው ምንድነው? ያው አብዛኞቻችን ኢትዮጵያ እንደሚሰረቅ ነገር ነው የሰረኩት። አብዛኞቻችን ማለት ነው አብዛኞቻችን ምን ሰርቀው ነገር ነው በልጅነት ይሰርቅ የነበረው ልጅ ትልቁኝ ሳይሆን ህፃን ያለው አጠቃላይ እዚህ ሀገር እስከምመጣ ድረስ ማለት ነው። ወይኔ ሳውራ ራሱ ይግድ ነው ማውራው እኮ ምን መሰራችሁ የሰረኩት እንትን ነው ስኳር። የስኳር ሌባ ነበርኩሽ እናቴ የገዛሽ ስኳር ማለት ነው። እኔ የገባሁኝ ሁሌ እንትን ርባል ነበር ቡና እናቴ በስኳር ነው የምጠጣው ሻይም ትጠጣለች። እና እኔ ምን አድርጋታለሁ መሰራችሁ የሆነ የስኳር ቃሌ ወላ የግድ ነው እኮ ማውራት ከዛ የስኳር ቃሌ ማለት ነው። ከዛ እየሄድኩ ሁሌ ይህን ቪዲዮ ስታይ እርግጠኛ ነኝ እየተሳቀቃችሁ እንደምታይ አውቃለሁኝ። እና ሁሌ እየሄድኩኝ እየሰረኳት ጠጣ ነው እንትን ቅም ነበር ማለት ነው። ስኳር በጣም ነበር የምወደው ማለት ነው። የዛሬን አያድርገውና እና ውድና የተከበራችሁ የሀያትዮ ቤተሰቦች እናንተስ ምን እንደምሰርቁ አላውቅም። እኔ ግን ስኳር በጣም ሰርቅ ነበር። የዛሬው ቅጣት ይህን ይመስላል። ትዕዛዜን በሚገባ ፈጽሜያለሁ። ሀዩዬ አመሰግናለሁ። የኔ ማር እንደዚህ አድርገሽ ስለቀጣሽኝ እንደዚህ አድርገሽ ስለጨበላለቅሽ ሌላ ምንም አልልሽም። ታንኪዩ ሶ ማች። እና ውድና የተከበራችሁ የሀያትዮ ቤተሰቦች ላይክ ማድረግ አትርሱ። ላይክ አድርጉሽ። አመሰግናለሁ። ያ ረቢ ያ ረህማን